እግዚአብሔር ቃል ሲናገር ፊልጵዮስ ሰዎች ምዕራፍ 2 ከቁጥር 9 እስከ 11 እንዲህ ይላል በዚህ ምክንያት ደግሞ እግዚአብሔር ያለልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ትላንትና ሲገለጥ የነበረው መለኮታዊ የሆነው ስሙ ዛሬም ደግሞ ሉዓላዊነቱን ለመግለጥ ዘመን ሳይሽረው ዘመን አልፎ ዛሬም ለመንግስቱ ሥራ በመረጣቸው ባሪያዎቹ አልፎ ብዙዎችን ይፈታል ብዙዎችን ካጋነት ሥራት መጻወጣል ድንቅና ታምራትን ያደርጋል የኢየሱስ ስም ዛሬም ይሰራል የኢየሱስ ክርስቶስ የስሙ ኃይል የሚገለጥበት ድንቅና የታምራት ጊዜ ነው እሁድ ታኅሳስ 25 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታኅሳስ 27 ሙሉ ቀን ያለን ቦታ ውስን ስለሆነ በጊዜ በመምጣት ቦታ እንድትይዙ እንገልጻለን ኢየሱስ ክርስቶስ ተራሮች ሳይወለዱ ምድር ሳይመሰረት የሰው ፍጥረት ሳይመጣ በፊት የነበረ አልፋና ኦሜጋ አምላክ ነው አሜን እግዚአብሔር የትገኛል ካላችሁ ኃይሉን በሚናፍቁና እግዚአብሔርን በችግራቸው ላይ በሚጠሩ ሰዎች መካከል እርሱ አለ ደሙን ለምፈልጋው ደሙን ለምጣጣው ወንድሙን ለምፈልጋለሁ እናቱንም ፈልጋለሁ አዎ ኦኬ አባቱንም አሳብጄ ጋድያለሁ አባቱንም አሳብደ አዎ ምን አረካት ቷል እኔ ወግቼ ይዣታለሁ ወግቼ ይዛታል ወግቼ ሁለት አመት አልፎኛል ሁለት አመት አልፎ አንጀት ገብቼ በስከሻ ገብቼ እሺ አቃጥዬ ቅልፍ ቀልቅያታለሁ አሳብጃታለሁ አቃጠለችንኮ የደረሰ አምላክ ይድረስልኝ ብላ አቃጠለች እግዚአብሔር አምላክ ዛሬ የልጅሽን ልብ ይቀይራል አሜን ምክንያቱም ብዙ ሱሰኛ ወጣት ልጆች መካከል ልጅሽን አያዋል አባ እግሬ መሄድ አልችልም እሺ ሌላ ስኳር 5 አመት እያሰቃየኝ ነው ለስንት ጊዜ እንደዚህ ሆንክ አንድ አመት ይሆናል እግሬ ስለፈወስከው ተባረክ ተነስቁም ናተራመድ ለጌታ ላይ ሁሉን ሰጥቶስ ለኢየሱስ ባባዲያ ወይ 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 ማማ ለስንት ጊዜ ነው እንደዚህ ሆንሽው 25 አመት ነው ቁሚ ተነሽና የለም ናራመጂ ወንጫ ጥጫባ ለጌታ ለየ አደረገልኝታ አደረገልኝ ሰርጀሪ አድርጌ ነበር ስመጣ መጀመሪያ ሰርጀሪ ሲደረግልኝ ጨጓራ ተባልኩኝ ከዛ አንጀት ላይ የሆነች ያበጠ ነገር ትታያለችና ከስር ያ ሐሙት ከረጢት ተቆርጦ ወጥቶ ነው አንጀት ሊስተካከል የሚችለው አሉ ትንሽ አንጀት ላይ ይዛኝ መጣች በገስ አገኘ ነው በገስ ካገኘሁት በኋላ ጸለየልኝ ምግብ ለ10 ቀን ያከለ አልበላው ነበር ከዛ በፊት ልክ እሱ ጸለየልኝ ሶጣ የምግብ ፍላጎት መጣ እዚ አቦለድ አስመጥቼ በላው ከዛ በኋላ የምግብ ፍላጎት እየጨመረ መጣ ይሄው አሁን ድረስ በእግዚአብሔር ኃይል ተሽሎኝ እዚ ቆሚያለሁ አስን ለ4 አመት ያሸግረኝ ነበር የዛሬ 15 ቀን እዚ መጣሁኝ እንቅልፍ ጭራሻልተኛም ነበር እዚ መጥቼ ሄርኩኝ ያ 15 ቀን የሰላም ነው መተኛው ምንም ነገር ክብር ለጌታ ለኢየሱስ ክርስቶስ ይሁን የኢየሱስ ክርስቶስ የስሙ ኃይል የሚገለጥበት ድንቅና የታምራት ጊዜ ነው እሁድ ታኅሳስ 25 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታኅሳስ 27 ሙሉ ቀን ያለን ቦታ ውስን ስለሆነ በጊዜ በመምጣት ቦታ እንድትይዙ እንገልጻለን
Ya Facebook gets achinen Prophet Darasa Lakaw Hizbar Anointing TV yemilawun like na follow yadrgu. Andihum ya YouTube channel achinen Anointing TV channel yemilawun subscribe yadrgu. Bayagizew yemenelakachon yetelayu videochen didersu yedewul melekton ichanu.